አስገራሚ ታገቢኛለሽ አጠያየቅ የተደረገላቸው አምስት ታዋቂ ሰዎች ሰላም ጤናና ፍቅር ይድረሳችሁ ውድ ቤተሰቦቻችን ዛሬ ልዩ ቪዲዮ አዘጋጅተንላችኋል በአንድ ሰሞን መነጋገሪያ የሆነ ታገቢኛለሽ ወይ ልዩ ጥያቄ ቀረበላችሁ ዝነኞች እናስመለክታችኋለን በዚህም ከአምስት ወደ አንድ መረጃዎችን የምናጋራችሁ ሲሆን ቪዲዮውን እስከ ፍጻሜው በመመልከት አዳዲስ መረጃዎችን ያገኙ ለቻናሉ አዲስ ከሆናችሁ የሀበሻ ምርጥ አምስት ምርጥ ምርጥ ሁሉ ተመርጦ የሚቀርብበት ምርጥ ቻናል ነውና ሰብስክራይብ ማድረጉን ያረጋግጡ ይህ የሀበሻ ምርጥ አምስት ነው አምስተኛ አርቲስት ሃና መርሃ ጻድቅ ለረጅም ዘመናት በቆየ ስኬታማ ፍቅራቸው የተነሳ ስኬታማ ትዳር ለመመስረት ብዙም እንዳልተቸገሩ ይነገራል። ገና ከሃይስኩል የጀመሩት ፍቅር አድጎና ጎልብቶ እጅግ ውብ ቤተሰብን ተሰጥቷቸዋል። በተሰማሩበት የሙያ ዘርፍ ላይ ስኬታማም ናቸው። በተለይ የነዚህ ጥንዶች አይነተኛ መገለጫ ፍቅራቸውን እርስ በርስ ሲገልጹ ያለ አንዳች ገደብ መሆኑ ነው። ነብዩ ህዝብ በተሰበሰበበት እንደሚወዳት ይነግራታል። ለሷ ያለው ክብር ምን ያህል እንደሆነ በቀረበበት ሚዲያ ሁሉ ይናገራል። በልደቷ ቀን በወዳጆቻቸው ፊት በርከክ ብሎ የታገቢኛለሽ ጥያቄን አቅርቦላታል። በወቅቱ ድምጻውያን ተዋንያን ወዳጅ ዘመዶቻቸው የተሰበሰቡ ሲሆን አርቲስት ነባ በልዕልት ፍቅሩ ፊት ተንበርክኮ በሙዚቃ ታጅቦ የፍቅር ቃላትን ሲያንጎደጉድ አንዳንዶች ስሜታቸውን መቆጣጠር ተስኗቸው ሲያለቅሱ ተስተውሏል። ከዛ ደጋሚም ፕሮፖዝ በኋላ መጠነኛ ድግስ ደግሰው ትዳር የመሰረቱ ሲሆን ስማቸው ከምስጉን ባለ ትዳሮች ጎራ ይጠቀሳል። በቤታቸው ውስጥ ሰላማዊ እና የተረጋጋ አትሞስፌር ለመፍጠር በጋራ ይለፋሉ። ከቤታቸው ሲወጡ ደግሞ ልክ እንደ ተፈጣሪ ፊልም ያሉ አስደማሚ ስራዎችን በጋራ ይከውናሉ። ሃና በበርካታ ፊልሞችና ተወዳጅ ድራማ ላይ ሰርታለች። ነብዩ ፊልሞችንና የተለያዩ ማስታወቂያዎችን ይሰራል። ታዲያ ከዚህ ሁሉ መልስ ሁለቱም ስራዎቻቸውን ከውነው ወደ መኖሪያቸው ሲያቀኑ እጅግ የሚናፍቁት ቤተሰብን መስርተዋል። አራተኛ አርቲስት መቅደስ ጸጋዬ እንደ ኢትዮጵያን አቆጣጠር በ1975 ዓመተ ምህረት የተወለደችው አርቲስት መቅደስ ጸጋዬ ከዚህ ቀደም ብዙ የሚባሉ የሞዴሊንግ ስራዎችን ብትሰራም ከህዝብ ጋር ያስተዋወቃት ግን በኢቢኤስ ቴሌቪዥን ሲተላለፍ የቆየው ሞጋቾች የተሰኘ የቴሌቪዥን ድራማ ነው። ታዲያ እርሷም ወደ ትዳር ለመግባት ዝናዋን እየጠበቀች ያለ እስኪመስለን ድረስ ልክ የዝናውን ዓለም እንደተቆጣጠረች በ30ዎቹ አጋማሽ እድሜ አካባቢ ትዳር ለትይዝ እንደሆነ ተወራ። ወሬው እንዲያው የተወራ አልነበረም። በወቅቱ ዝነኛዋ ከቱጃር የፍቅር አጋሯ ለተመልካች የሚያስደምም ለአድማጭ ግራ የሚያጋባ የታገቢኛለሽ ወይ ጥያቄ ቀርቦላት ነበር። ሳሚውም ትዳር ለሚወዱት ሁሉ የሚመኙት መልካም ነገር ነውና እሰይ አለ። ሰርጉንም በጉጉት ጠበቀ። መሃል አዲስ አበባ ላይ መንገድ ዘግቶ ታገቢኛለሽ ወይ ያለው አባወራ መንገድ ዘግቶ ሊደግስ ደግሶም ሊያገባት ወስኖ ኖሯል። እርሷም ብትሆን ሰርግ በህይወት ውስጥ አንድ የሚከሰት ምርጥ ገጠመኝ ነው በሚል በሚሊዮኖች የሚቆጠር የኢትዮጵያ ብር ፈሰስ በማድረግና ወዳጅ ዘመዶቿንና ታዋቂ አርቲስቶችን ሁሉ በገፍ በመጥራት ድል ባለ ድግስ ተሞሸረች። ታዲያ እንዳለመታደል ሆኖ የሰርጓን ወሬ ሰምተን ሳንጨርስ የፍቺ ጭምጭምታዎች መውጣት ጀመሩ። ሚዲያዎችም የሰርጉን ወሬ ተወት አድርገው ፍቺውን በሰፊው መዘገብ ጀመሩ። እናም ሰርጉን በአድናቆትና በቅናት ሲመለከት ለነበረ ሰው ይህ ወሬ አስደንጋጭ ነውና ጉድ ተባለ። ምንም እንኳን ጅማሬው ታላቅ ቢሆንም ፍጻሜው አልሰምር ብሏል። ሶስተኛ ድምጻዊት ንግስት ፍቅሬ ክብራንና ክብራን በሶስተኛ ደረጃ ላይ የምናገኛት ዝነኛችን አርቲስት ንግስት ፍቅሬ ነች። ዝነኛዋ የቀድሞ ፍቅረኛዋን በተለየች በቀናት ውስጥ ተወዛዋዥ አብዮትን ካገባች በኋላ የብዙዎች መነጋገሪያ ሆና መሰንበቷ አይዘነጋም። ታዲያ ይህ በዚህ ርዕስ ስር የቀድሞ ፍቅረኛዋ ተብሎ የተጠቀሰ ሰው በአንድ ወቅት ዝነኛዋን አስደማሚ ፕሮፖዝ አድርጎላት ነበር። በልደት ቀኗ አርቲስት ወዳጆቿን ዘመድ ጓደኞቿን ጠርቶ በአንድ አስደማሚ
ኬክ ታገቢኛለሽ ወይ ጥያቄ አቅርቦላት ነበር። በወቅቱ አርቲስቷ ስሜቷን መቆጣጠር ተስኗት በደስታ ባህር ውስጥ እያኘች እሽታዋን በጭንቅላቷ አንቅስቃሴ ብቻ ገለጸች። ታዲያ ዋላት ደርሲል በሙሽራዋ ቦታ አብዮትን ተመለከተን። እንዴት ያለ ሰርፕራይዝ ነው ጎበዝ! ሰርጓ ምንም ያህል ባይሰማም በኬንያ ስለተደረገ መረጃውን ልናገኝ አልቻለም። ጫግሏ ግን እጅግ ደልቀቅ ያለ እንደሆነ በማህበራዊ ሚዲያዋ በኩል ባጋራቻቸው ፎቶዎች በኩል ልንረዳ ችለናል። ወትሮም ኑሮ በአሜሪካ የነበረው የዝነኛዋ የተደረገላቸው አብዮት የተደረገላቸውን ለጫግሏ ሽርሽር ሲባል ብቻ ወደ አሜሪካ የወሰዳት ሲሆን በዛም ፈታ ያለ ጊዜን እንዳሳለፉ በፌስቡክ ይፋዊ አካውንቱ በኩል በተሰባበረ እንግሊዘኛም ቢሆን አጋርቶናል። የታባቱ እንግሊዘኛ የጥንዶቹ እህል ውሃ አይደል? ሁለተኛ፣ አርቲስት ሜላት ነብዩ። መልክ ጣፋጭ አንደበት ታታሪነትና የሙያ ፍቅር ሲኖርህ ምናልባት በ16 ዓመት ማስታወቂያ ትሰራ ይሆናል። ይሄ የሜሉ ታሪክ ነው። ተወዳጇ ተዋናይት ሜላት ነብዩ የመጀመሪያ የማስታወቂያ ስራዋን የሰራችው ገና የ16 ዓመት ልጅ ሳለች ነበር። ያው ፊቷና የድምጿ ቃና አንዴ ከታየና ከተሰማ ከልብ አይወጣም አይደል? በዳይሬክተሮች አይን ውስጥ ለመግባት ብዙም አልጠበቀችም። ብዙም ሳትቆይ ቀዩ በተሰኘው የፍቅር ኮሜዲ ፊልሞችን እንደ አሸን በብዛት ዘመን ተከሰተች። በመንገዴ ላይ ሕያብ አንድ ቀንና በፍቅር በተሰኙት ፊልሞች ላይ ብዙዎች ይወደዱላትን የትወና ክህሎት አሳየች። በእነዚህ በርካታ ፊልሞች የተነሳ ለሁለት ጊዜ በጉማ አዋርድ ላይ እጩ ሆና ነበር። ሌላው ደግሞ ወላፈን ድራማ ነበር። ይህ ተወዳጅ ተከታታይ የቴሌቪዥን ድራማ አርቲስት ሜላት ነብዩን በየሳምንቱ በየቤታችን እንድትገኝ አደረጋት። ይህንን ሲያዩ ለካ እግዚአብሔር ድራማ ስራ ካለ ሃናን ታሪክን ሳይቀር ከድራማ አስወጥቶ አንተን በሷ ቦታ እንድትተውን ያደርጋል ብለው ብዙዎች አደነቁ። የፍቅር ህይወቷን በተመለከተ ከአንድም ሁለት ሶስቴ ጥላሁን እንዳለው አይነት ነው። አርቲስት ሜላት ነብዩ ከአንድም ሁለቴ ሞክረው አልሆን ያላት ነገር ቢኖር ይህ ፍቅር የሚሉት ረቂቅ ዓለም ነው። ድምጻዊቷ ከልጇ አባት በኋላ ለመጀመሪያ ጊዜ አብራው የሆነችው ወንድ ቢኖር ጉደኛው ሄኖክ ድንቁ ነበር። በፍቅር ክንፍ ያሉ ሰሞን ሄኖክ ድንቁ አንድ ናይት ክለብ ውስጥ እና አርቲስት ሰለሞን ቦጋለን ጨምሮ በርካታ ዝነኞችን በመጋበዝ የሜሉ እግር ስር ተንበረከከ። ሜሉ ድንግጥ አለች። ማን ለልጅ እናት እንዲህ ያለውን ክብር ያሳያል ብላ ይሆናል። ሄኖክ የሽታዋን ቃል ሳይሰማ ለመነሳት አልወደደም ነበር። በዙሪያቸው ያሉ ሰዎች ሁሉ የጉዳዩን ፍጻሜ በመጠባበቅ ላይ ነበሩ። ሜሉ እሺ አለች፣ በቃ ተቀወጠ። በዚህ ተጀምሮ ብዙ የተባለለት የአርቲስቷ እና የሄኖክ ድንቁ ግንኙነትን መጨረሻው አላምር ብሎ ማለፉ የቅርብ ጊዜ ክስተት ነው። በዚህ ዙሪያ አንድ ምርጥ ቪዲዮ ሰርተንላችሁ የነበረ ሲሆን ላያችሁት እንደታዩት ግብዣችን ነው። እንደሚታወቀው አጅሬ ሄኖክ በይፋ ከሜላት ጋር የፍቅር ግንኙነት እንደጀመሩ ካሳወቁበት ዕለት አንስቶ ያለፈው የህይወቱ ምዕራፍ እየተገለጠ ለካ እንዲህም ያለ ሰው ኖሯል በሚል መነጋገሪያ መሆን ቢጀምርም ቆንጆዋ ሜላት በቃ ውድድ አደርገዋለሁ፣ ትላንቱ ትላንት አልፏል፣ ዛሬ ለኔ የሚገባ ሰው ነው ብላ እስከ ጥግ ድረስ ተሟግታለት ነበር። ሄኖክም ህይወት ይቀጥላል ሲል ትላንት እኮ እያሉ ሲያብጠለጥሉት የከረሙትን ሁሉ በቸልተኝነት አስደምሟል። ሜላትም በበኩሏ ከእናንተ መካከል ነውር የሌለበት ቢኖር ውድ ፍቅሬን ይውገረው በሚል አቋም ጸንታ በታታሪነት ስትወደው ከረመች። በኋላ ላይ ምክንያቱን ብዙም ግልጽ ሳያደርጉልን ጨዋታ ፈረሰ፣ ዳቦ ተቆረሰ ብለው ተለያዩ። አንደኛ፣ አርቲስት እፀህይወት አበበ። በ2004 ዓ.ም አንድ ሚሊዮነር ከመዲናይቱ አሸን መንገዶች መሃል አንዱን መርጦ ይዘጋለት ዘንድ አዘዘ። ያው ሚሊዮነር ነው፣ እንኳን መንገድና ሌላስ ነገር ያዘጋ የለ። ታዲያ ምን ቁርጥ አድርጎት ነው ብሎ የሚል አይጠፋምና ትንሽ እናብራራው። ሚሊዮነሩ አቶ ተስፋ ስንታየው ይሰኛል። የመንገዱ መዘጋት ዓላማ እንደ ብዙዎች አዘጋግ ፖለቲካዊ አዘጋግ የመሰላቸው ጥቂት የማይባሉ ሰዎች ልባቸው ተሰቅሎ እንደነበር ይናገራሉ። ሚሊዮነሩ ተስፋ ስንታየው ግን ለፕሮፖዝ ብሎ እንኳን ተዘግቶ ተከፍቶም የሚጠባውን የቦሌ ኦሎምፒያ ጎዳና መዝጋቱ ያውም ለፕሮፖዝ
It is not fair ያሉ በርካታ የመድኔቱ ሰዎች ወደ ሴቲቱ ትኩረታቸውን አደረጉ። ቢያስተውሉ አንድ ያልጠበቁት ጉዳይ ተፈጠረ። በለቱ ተዋናይትና ሞዴል በዛ መንገድ ላይ ታልፍ ነበርና ከአልፍ መንገዶች መሃል የተመረጠውና ለትልቅ ዓላማ የታጨው ያ መንገድ ከብዙ ያሴት ምጥ በኋላ እሺ እስክትል ድረስ አልተከፈተም ነበር። ያ ቀውጢ ፕሮፖዝ በ2004 በሰርፕራይዝ ተጀምሮ በ2009 በሰርፕራይዝ እስኪፈጠም ድረስ የብዙዎች መነጋገሪያ ሆኖ ከረመ። በመጨረሻም የታገቢኛለሽ ወይ ጥያቄ ማለት በሁለት ፍቅር ግንኙነት ውስጥ መሃል ባሉ ሰዎች መሃል ካንደኛው ወገን የሚጠየቅ የትዳር ዝግጅት አንዱ አካል ነው። የጥያቄው መልስ እሺ ከሆነ ቀለበት ይታሰራል። ውሎ አድሮ ለሚፈጸመው ጋብቻ የጋራ ቃል ኪዳን ይገባል ይላል ዊኪፒዲያ ጉዳዩን ሲተረጉመው። ታዲያ ባሳለፍናቸው ጥቂት ወራት ውስጥ ከዚህ ጉዳይ ጋር ተያይዞ አዲስ አስደማሚ መረጃን ከሀገር አሜሪካ ተመልክተናል። አፍቃሪ ፍቅሩን በአምስት የዳይመንድ ቀለበት ታገቢኛለሽ ወይ ብሎ መጠየቁን እሷም እሺ ማለቷን ያገኘነው መረጃ ያሳያል። ድሮስ እንቢ ልትል ነው ትሉ ይሆናል። ጉዳዩ የተፈጸመው በአሜሪካ አትላንታ ነው። ጥንዶቹ ዊሊያምና ብሪትኒ ይሰኛሉ። ለአስር ዓመታት የጓደኝነት ጊዜን አሳልፈዋል። ከዩኒቨርሲቲ ጀምሮ የሚተዋወቁ ሲሆን በፍቅር ደግሞ አንድ ዓመትን አሳልፈዋል። የፍቅር ግንኙነታቸውን ላቅ ወዳለ ደረጃ ማሸጋገር የፈለገው ዊሊያም በተለያየ ጊዜ እይታ የወደደቻቸውን አምስት የዳይመንድ ቀለበቶችን ይዞ በርከክ በማለት ታገቢኛለሽ ወይ ሲል ጠይቋል። አጃኢብ ነው ስንል መረጃዎቹን ወደ እናንተ አጋራን። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮውን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን በየጊዜው እንዲያገኙ ቻናሉን ሰብስክራይብ በማድረግ የደውል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርስት ካለ በኮሜንት መጻፊያው በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ በጎ በጎን ከበጎች እጥፍ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ። Thank you.